የጸጥታው የአምባገነኑ ኢሳያስ ሰራዊት በትግራይ ሴቶች ላይ ጸጥታው ጥቃትን እንደ ጦር መሳሪያ በመጠቀም አሰቃቂ ግፍ መፈጸማቸው ይታወቃል። በግጀት ወረዳ የሚኖሩ እነዚህ እናቶችም የጥቃቱ ሰለባ ሲሆኑ ረህራሄ አልባ በሆኑት የኢሳያስ ሰራዊት በተፈጸመባቸው ጾታዊ ጥቃት ለተለያዩ ማህበረ ኢኮኖሚያዊና ስነ ልቦናዊ ጉዳት መዳረጋቸውን ይገልጻሉ። አብግድም ወታየም ነረም ወሪደም ሽዑ ገዛ ጋር አንተይ አና ያኸለ ገዛ ለሐልና በአካባቢያችን ነበሩ። ገና እህል ሰንቀምስ ወደ ቤት ገቡ። አንደኛው በእጁ ካሪያ ይዞ ነበር። ጾግሪን ይዞ ወደ ቤት ግቢ ለምን ወጣሽ ያለ ያስፈራራን ጀመር። ወደ ቤት አስገባኝና ደፈረኝ። ከኪሱ የኤርትራ ብር አወጣና ይሄው እርርቅ ጠለበ ያለኝ። ከዛም እዚህ ቁጭ ብለሽ ጠብቅኝ ብሎኝ ወጥቶ ሄደ። ቃወይ ክደፍረከ ወይ ዘከራዚያ አዛን ከተፍተ ለብለከ ይኸድ እደፍርሻለሁ ወይ ደግሞ በዚች ካሪያ እዘለዘልሻለሁ አለኝ። እዚሁን ከርማለን አንሄድም ካሁኑ አለፈልን ብላችሁ ነው አይደል እያለ ብዙ ይናገር ነበር። የሰራዊቱ ግፍ በዚህ አላበቃም። ለዘመናት በላባቸው ያፈሩትን ሀብትና ንብረታቸው የቻሉትን ጭነው ያልቻሉት ደግሞ ከጥቅም ውጭ አድርገውት በመሄዳቸው ምክንያት እንዲሁም በተዘረጋው ከበባና ክልከላ በአሁኑ ሰዓት በአስከፊ የኑሮ ደረጃ ላይ እንደሚገኙ አስረድተዋል። የሚበላ የለኝም፣ መሬት እንኳን የለኝም። ለጊዜው ሸቅጬ ነበር የምተዳደረው። ልንሰራ ብለን ስራ የለም። በጠላት ምክንያት ከፍተኛ ችግር ውስጥ ላይ ነው ገብተን ያለ ነው። ድርጊቱን የፈጸሙ ወንጀለኞች በዓለም አቀፍ ሕግ የሚዳኙበት ሁኔታ እንዲፈጠር ዓለም አቀፍ ማህበረሰብ ትኩረት ሰጥቶ እንዲሰራበትም ጠይቀዋል። ካኡድናይ ለሌ ሕብራት የተባበሩት መንግስታትና የዓለም ሕዝብ ተገቢውን ፍርድ እንዲሰጠን እንጠይቃለን። የትግራይ ሴቶች ኃይለኛ ጾታዊ ጥቃት ደርሶብናል። ስለሆነም የዓለም ማህበረሰብ ፍርድ ሊሰጠን ይገባል እላለሁ። በፋሽስትና ወራሪ ኃይሎች ጾታዊ አመጽ ተፈጽሞባቸው እስካሁን ድረስ ምንም አይነት ህክምና ያላገኙ የጥቃቱ ሰለባዎች በርካታ መሆናቸውን በመቀለ ሆስፒታል የጤና ባለሙያ የሆኑት ሲስተር ንግስቲ ተስፋ የገለጹ ሲሆን በዚህም ተገቢውን ህክምናና ክትትል ማግኘት ለቀጣይ ህይወታቸው አስፈላጊ መሆኑን አስገንዝበዋል። ህክምና እና እንደል ከፍት ጽገን ቆጻልና እና እንደል የህክምና አገልግሎት አግኝተው ካሉበት ችግር እንዲወጡ ነው የምንፈልገው። ሆኖም ግን በርካቶች ህክምናውን ያላገኙ ተጠቂዎች አሉ።